ተናስተልን ተመልካቾቻችን እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን አሁን ጀምሯል። እንድትከታተሉ ባክብሮት ጋብዛለሁ። ቀዳሚ ወደ አደረግነው ዜና እናልፋለን። የትግራይ ሰራዊት በከፍተኛ ያሸናፊነት ሞራልና ሙሉ ወታደራዊ ቁመና ላይ እንደሚገኝ የትግራይ ሰራዊት ከፍተኛ ወታደራዊ አመራር ታጋይ ከበደ ፍቃዱ ገለጹ። ጠላትን ቆፍሮ በመቅበር ከፍተኛ ድል በማስመዝገብ ላይ የሚገኘው የትግራይ ሰራዊት አብይ አህመድና ግብራብሮቹ በሐሰት ዘገባ ህዝብን ለማደናገር ከመሞከር ያለፈ ስራ መስራት አይችሉም ብለዋል። ማዛም ኮንደን አዘጋጅተዋልች። ፋሽሽቱ አብይ አህመድ ቡድን ከጅግናው የትግራይ ሰራዊት ጋር ገጥሞ የትግራይ ሰራዊት አልቻል ሲለው አግሪያው ጭኝ ያለ መሮጥና መሮጥ ያልቻለውም ከነት ጥቁ እየተደመሰሰ ከቀን ወደ ቀን የትግራይ ሰራዊት አዲስ የጀግንነት ሪከርድን በመያዝ በድል ጎዳና ላይ እየደመቀ ይገኛል። ይህ መቀበል ያቃተውና ውርደትን የተከናነበው የአብይ ቡድን ግን በክንዱ አልችል ያለውን የትግራይ ሰራዊት ውሸትን በመለኩ ምላሶቹ ለኢትዮጵያ ህዝብ የውሸት ፕሮፓጋንዳን እየነዛ ህዝቡን በማደናገር ያለያዘውን ቦታ ይዣለው ያልደመሰሰውን ሰራዊት ደምስሻለው ያለ ለህዝብ ሳይሆን ለአንድ የስልጣን ጠመኛና ፋሽሽት አሸርጋጅ በሆኑ ሚዲያዎች መደስኩሩን ቀጥለውበታል። በካዲው የቀድሞው የ31ኛ ክፍለ ጦር አዛዥ ብርጋዴር ጀነራል ከበደ ፍቃዱ የሚመራው የጠራት ጦር በወልዲያ መግቢያ ጥቁር ውሃ አካባቢ ተደምስሷል። የፋሽሽቱ አሸርጋጅ ሚዲያዎች ይህንን ቢሉም እንኳን እነሱ እንዳሉት የታጋይ ብርጋዴር ጀነራል ከበደ ፍቃዱ ሰራዊት መሬት ላይ ሳይቀበር ጠላትን መሬት ቆፍሮ በመቅበር ጠላቶችን ድል ነስቶ ወልዲያን ብቻ ሳይሆን ሌሎች የአማራ ክልል ከተሞችን ተቆጣጥሮ በድል ጎዳና ላይ እንደሚገኝ ከፍተኛው የትግራይ የጦር መኮንን የሆነው ጀግናው ታጋይ ከበደ ፍቃዱ ይገልጻል። ውጊያው በዕለት 3 ነሐሴ 3 ቀን ላይ ነው በወልዲያ ውጊያ ጨርሰን ወልዲያን የተቆጣጠር ነው። ጠላቶች እንደሚሉት በወልዲያ አይደለምናኛን ሊደመስሱን ቀርቶ የሚያዋጋ አቅም ሆነ ቁመና አልነበራቸውም። እነዛን ወራሪ ኃይሎች ሙሉ በሙሉ በመደምሰስ አሁን ሌላ ግዳጅ ላይ ሌላ ስራ ላይ ነው ያለነው። ታጋይ ከበደ ፍቃዱ አያይዞም የትግራይ ሰራዊት ቀን በቀን አቁሙን በማጎልበት አስተማማኝ ወታደራዊ ቁመና ላይ ይገኛል በማለት ጠላቶች ከመዋሸትና ህዝቡን ከማደናገር አልፈው ሌላ ስራ የመስራት ብቃት የላቸውም ሲሉም ይናገራሉ። ሰራዊትና አሙሉ ቆሙን ይዝርከብ ጸላት ግን ሰራዊታችን አሁን ላይ ሙሉ ቁመና ላይ ነው የሚገኘው። ጠላቶች ግን ባለፉት ቀናት በቆቦ ግንባር ታጋይ ከበደ የሚመራው ሰራዊት ሙሉ በሙሉ ደመሰስ ነው ብለው መናገራቸው ይታወቃል። አሁንም በተመሳሳይ በወልዲያ ታጋይ ከበደ የሚመራው ሰራዊት ደመሰስ ነው ብለው ዜና ያስተላልፉ ይገኛል። እነዚህ ጠላቶች ከመዋሸትና ህዝቡን ከማታለል አልፈው ሌላ የመስራት ብቃት የላቸውም። ስራቸው እሱ ነው። ለኢትዮጵያ ህዝብ ወልዲያና ሌሎች አካባቢዎች ሳይዙ ያዝ ነው ያሉ ሁሉንም ለማታለልና ዋሽተው መኖር ስለሚችሉ ገደልናቸው ደመሰስናቸው ያሉ ነው። ቢሆንም ግን ወልዲያ በእኛ ሰራዊት ድል አድርገን ጨርሰን ከወልዲያ ድል በኋላ ሌላ ድል እያስመዘገብን በሌሎች ቦታዎች እየተዋጋን ያለ ነው። የትግራይ ህዝብ ትግል አጠናክሮ መቀጠል አለበት የሚሉት ታጋይ ከበደ ፍቃዱ አሁን ላይ የትግራይ ሰራዊት ከፍተኛ ያሸናፊነት ደረጃ መያዙንና ወደፊትም በድል ላይ ሌላ ድል እንደሚጎናጸፍም ጠቅሰዋል። ትግራይ ኩለዝ ኸል ህዝብ ትግራይ ሰራዊት ትግራይ እዚ አውት እንዳመዝገበ ጸላትን እንዳሳደደ ጸላትን እንዳደምሰሰ ይዝቅጽል ዘሎ አውትና ድሙቅ እዩ። ለትግራይ ህዝብ ማለት የምፈልገው ነገር ቢኖር የትግራይ ሰራዊት አሁን ላይ ድል እየተጎናጸፈ ጠላትን እየደመሰሰ ነው። ትግሉን እየቀጠለ ያለው ድላችን ደማቅ ነው። ጠላቶች የትግራይ ህዝብ አጠፋ ነው ይያሉና ያልያዙትን ቦታ ይዘናል በማለት ሲዋሹ እየተመለከትን ነው። ቢሆንም ግን ጠላቶች ውሸት ልማዳቸው ነው። እኛ እናሸንፋለን። የትግራይ ህዝብና ሰራዊት ከፍተኛ ያሸናፊነት ደረጃ ላይ መሆኑ ሊታወቅ ይገባል። የትግራይ ህዝብ ይዘን እነዚህን ጠላቶች እስከ መጨረሻ እንደምንደመስሳቸው በማመን ጠላቶች እሚነዙትን የውሸት ፕሮፓጋንዳ ማዳመጥ የለባችሁም። እነዚህ ሌላ ስራ ስለሌላቸውና ድል መጎናጸፍ ስለማይችሉ እሚመራውን እከሌን ገደል ነው ደመሰስ ነው የሚለው የውሸት ፕሮፓጋንዳቸው መንዛቱን ይቀጥሉበታል። ከኛ የተወሰደ ንብረትና የገፉን ቦታ ሳይኖር ደምስሰናቸዋል። ስለዚህም ይህንን በመገንዘብ ትግሉን መቀጠል አለበት። እኛም በድል ላይ ሌላ ድል እየተጎናጸፍን ወደፊት እየመረሽን እንገኛለን። ለዚያም እየተስማዕወም ንሕና ግን አወት እናመዝገብና ንቅድሚት ምርሸለና ካሊእ ድርብ አወታት ከምነስማዐኩም እዚ ትግራይ
ህዝብይና የትግራይ ሰራዊት በመዕራብና በደቡብ ግንባር ጣላተን በመደምሰስ አንጸባራቂ ድልም እየተቆናጸፈ ይገኛል። በሌላ ዜና የሰሜን ወሎ ህዝብ ለትግራይ ሰራዊት ደማቅ አቀባበል ማድረጉን በግንባሩ የሚገኙ የሰራዊቱ አመራሮች ገለጹ። የሰሜን ወሎ ህዝብ በጥፋት ኃይሉ የተሰጠውን ፕሮፓጋንዳ ሳይደናገርና ሳይደናገጥ የትግራይ ሰራዊትን በሰላም እንደተቀበለ በወልዲያ ግንባር የሚገኙ የሰራዊቱ አባላት ፍርቱና ገብሩ ተመልክተዋል። የትግራይ ሰራዊት በህዝብ ላይ የተጋረጠበትን የረሃብ ደሴትና የህልውና አደጋውን ለመከላከልና ትግራይ ህዝብ ላይ የተፈጸመውን ግፍ ለመመከት ጣላት በገባበት እየገባ ሲደመሰስና ሲማርክ በገባበት አከባቢ ሁሉ ህዝብን ከአደጋ እየተጠበቀና እየተከላከለ ትግራይ ህዝብ ላይ የደረሰውን ሌላ ህዝብ ላይ እንዳይደርስ ከፍተኛ ጥንቃቄ የተለያዩ የአማራ አካባቢዎችን የተቆጣጠረ መጥቷል። የትግራይ ሰራዊት የያዘውን ጠንካራ የታነጸ ስነ ምግባር በየሄደበት አካባቢ ምስጋና እየተሻረው ይገኛል። የአማራ ህዝብም የትግራይ ሰራዊትን በእንደዚህ መልኩ እንዳልጠበቀው ከመናገር ወደ ኋላ አላለም። የትግራይ ሰራዊት እንደነሱ አራዊት ተደርጎ እንዲታሰብም ብዙ ጥረት እንዳደረጉ ሰራዊቶቹ ተናግረዋል። ያሐረድዩ አውዕርኩም ኮልዑም ያርዳሉ በሬዎቻቹ ይወስዱባቸዋል ሚስቶቻቹ ይቀውማቸዋል ልጆቻቹ ያፍሷቸዋል የዘራቹትም ያጭዳሉ እንደደረሰ ያበላሹታል ብለው እየነገሯቸው ነበር። አንድ ሽማግሌ እንደነገረን ግን የወልዲያ ህዝብ ወደ ቆቦ በመደወል ጠየቋቸው። እኛ አርሻችንን ያረስን ነው አርሶ አደሩ ምንም አያረጉም እታጠቁ ብቻ ነው የሚመቱት አይዟቹዋሉ ከዛ በኋላ ለምን አንቆይም ብለን ዝም ብለን ነው የጠበቅናቸዋሉ። እሽተኒና በቃ ዘን ጸንህና አውዚ ጸንህና ለና ገሊለም ተመጥቀምሲ ከአትልኻየም ከመጡ ይገድሏቸዋል ያርዷቸዋል ወጣቱን ያስታጠቁ ይወስዱታል ሴቶች ይደፍራሉ እዚህ እንዳትቆዩ ጥፉ ይሏቸው ነበር። ከዛ እዚህ እንደመጣን እናንተ የታለ የሚገድለው የሚያርደው ታጋይ የታለ አሳዩን ይሉ ነበር። ተሃለት ገዳላይ ሰብእኝም ጽወይ ለምና ወርቆም ላነርኩ ወያኔ አትወስዱ ወርቃችሁ አስረክቡን ወያኔ ነው የሚወስደው ብርም ካላችሁ አስረክቡን የሚል መልእክት ነበር ሲተላለፍላችሁ የነበረው። ዝል መልእክት ይሕልፍልና ሐነን ፈዲው አፍተ ህዝብ ዘይኮነ ሳብልዕል ጸላእትና እኛ በደረሰብን የምንበቀለው ህዝብን አይደለም በጠላታችን ላይ ነው በታጠቀው የጸጥታ ኃይል ላይ ነው እንጂ ሰላማዊ ህዝብ ላይ የምናደርሰው ትንኮሳና ግፍ የለም። ጠላት ግን ሆን ብሎ ህዝብንና ህዝብ ለማጣላትና እኛ ተቀባይነት እንዳናገኝ የሚሰራው ፕሮፓጋንዳ ነው። ተቀባይነት ንምሳን ብዙ ፕሮፓጋንዳ ይሰራል። የጥፋት ኃይሉ በሚሰነዝራቸው ሐሰተኛ ወሬ የቆቦና አከባቢው ነዋሪዎች ቢፈናቀሉም የትግራይ ሰራዊት በተግባር በሚፈጽማቸው ስነ ምግባር በመታዘብ ወደ የመጠለያቸው እየመለሱ መሆናቸው የገለጹት የሰራዊቱ አመራሮች የወልዲያ ህዝብ የትግራይ ሰራዊት ቆቦ ላይ በሚያረጋው ስናይ ተግባር በመስማት ሳይፈናቀሉ ለትግራይ ሰራዊት በጥሩ አቀባበል እንደተቀበሏቸው ገልጸዋል። ወልዲያ ሪሁም አይሁም ለወጻ ህዝቡን ብዙ ይሄለ አይታችሁታል ወልዲያ ወጣ ህዝብ ይለም ከቆቦ ተመረና ቆቦ የነካችሁት ንብረትም ይሁን ያጠፋችሁት ጥፋትም ይለም በስልካ አረጋግጠናል እንኳን ደና መጣችሁ ብሎ ነው የተቀበል አድሐና መጻኹም ይልተቀበልና ነት ህዝቢ ነት ሽማግለ ከም ሽማግለ አቦይ ለሽማግሌ እንደ ሽማግሌ ያክብሮ አይዟችሁ ወንድሞቻችሁ ነን ይያለ ለህቱ ሰላም ይያለ ባጠቃላይ ለህዝቡ ያከበረ ያገዘ እንጂ ማንንም ታጋይ መጥፎ ነገር የሚሰራ የለንም። ማንም ተገዳላይ አብዚ ህማቅ ሰርሕ ይብልናል። አብይን ኢሳያስን አብይና ኢሳያስ ብሎም የአማራ የጥፋት ኃይል በእናቶቻችን እህቶቻችን ላይ የሚያሳፍር በባህልም የተወገዘ ነገር በትግራይ ህዝብ ላይ ፈጽመዋል። እኛ ግን ይህንን ፍጹም አላደረግንም። የአማራ ህዝብ ልክ እንደቀድሞው በሰላም እንዲኖር እኛም ሰላማውያን መሆናችንን በተግባር እያየን ነው። እንደውም ስንቃችንም ከኛ ያገኙ እየታከሙ ይገኛሉ። ነውም ህክምናው መሳና ማለት ነው። ዝዋው ሰራዊት ነው። ህዝባው ሰራዊት ነው። ህብረተሰቡ ላይ ምንም ጉዳት ይሁን ተጽኖ አያድርስም። ህዝቡም እየተቀበለን እያቀፈን ነው። ዳሃፈና ይዝከዘሎ ቆቦ ቆቦ ላይ አንድ ሽማግሌ ወጣቶችን በማሰባሰብ ቁስሎኞችን እንድናክም አግዘውናል። ሁሉ ስራህትና ደግሞ አብልዕል እኛም ጥቃታችንን ጣላታችን ላይ እየፈጸምን ህዝቡን ሳንነካ እየሰራን ነው። ህዝቡም ያቃል እየተበቀልን ያለ ነው ጣላት ላይ እንጂ ሰላማዊ ህዝብ ላይ አይደለም። ለማ ህዝብ ይኮነን የትግራይ ሰራዊት ጥቃቱ ጣላቶች ላይ በመሰንዘር እየቀጠለ የበላይነትን በማረጋገጥ የተለያዩ ከተማዎችን እየተቆጣጠረ ይገኛል። አዲስ ለታ 30 ራስ ጂያ
የትግራይ መንግስት ኮሮሞ ነጻነት ሰራዊት ጋር ያደረገው ስምምነት ፋሽስቱ የአብይ አህመድ ቡድን ለመደምሰስ በሚደረገው መጠነ ሰፊ ዘመቻ የላቀ አስተዋጽኦ እንዳለው የትግራይ መንግስት ርዕሰ መስተዳድር ጽህፈት ቤት የህግ አማካሪ አቶ በርሂው ተወልደ ብርሃን ገለጹ። የትግራይ ሰራዊት በስፋት ነጻ ያወጣቸው ባሉ የአማራ ክልል አካባቢዎች ራስን በራስ የማስተዳደር መብቱ እንዲከበር እየሰራ መሆኑን አስረድተዋል። ቢኒያም ታደሰ ተጨማሪ አለው። የትግራይ መንግስት ከኦሮሞ ነጻነት ሰራዊት ያደረገው ወታደራዊ ስምምነት ከዚህ በፊት ካስቀመጣቸው ሁለት የሰላም ጥሪ መነሻ ያደረገ መሆኑን ለትግራይ መንግስት የርዕሰ መስተዳድር ጽህፈት ቤት የህግ አማካሪ አቶ በርሂው ተወልደ ብርሃን አስታወቁ። አቶ በርሂው በንግግራቸው የትግራይ ህዝብ በተከፈተበት የህልውና ጦርነት በህዝብ የደረሰው ግፍ የሀገሪቱ ሉዓላዊነት ለሻዕቢያ አሳልፎ የሰጠ አምባገነኑ የአብይ መንግስትን በመቃወም በሀገር ውስጥም በውጭም የሚኖሩ የኦሮሞ ተወላጆች፣ የኦሮሞ ህዝብ አንቂዎች እንዲሁም የኦሮሞ ነጻነት ሰራዊት ያሰሙት የነበረው ተቃውሞ የትግራይ ህዝብ እያደረገው ካለው የራስ በራስ ማስተዳደር መብት የማስከበር ትግል አካል መሆኑን በመጥቀስ የሁለቱም ህዝቦች የራው ጥቅም ለማስከበር ሀገሪቱ ለብተና አፋፍ ከተተ የአብይ ቡድን ግብአተ ቀብር ለመፈጸም የተደረገ ስምምነት መሆኑን አስረድተዋል። የዚህ የፋሽሽቱና የጭፍራዎቹ የግብአተ ቀብር ዋዜማ ላይ የትግራይ መንግስት ከስምምነቱ በፊት ያወጣቸው አንድ ሁለት የሚሆኑ የሰላም ጥሪዎች ነበሩ። ነገር ግን አውንታዊ ምላሽ ያቀረበው በወታደራዊ መስክ እሰራለ ያለው የኦሮሞ ነጻነት ሰራዊት ነው። የኦሮሞ ነጻነት ሰራዊት አንድ የኦሮሞ ትግል አካል በማድረግ በተለይም የኦሮሞ ህዝብ በተለያየ ሁኔታ በፋሽስቱ የአብይ አህመድና ጭፍራዎቹ ላይ ያደርገው የነበረው ተቃውሞ አንድ አካል በመቅጠር ከትግራይ ህዝብ ጋር ተሰልፈው የኦሮሞ ህዝብ አንቂ ቡድኖችና አባላትም ፖለቲከኞችም ጭምር ሶሊዳሪቲያቸው ሲያሳዩ ነበር። ስለዚህ ይሄ የሶሊዳሪቲ ጉዳይ እንጂ የተለየ አላማ ያለው አይደለም። አተበርሁ አያይዘውም በአሁኑ ጊዜ በትግራይ መንግስትና በኦሮሞ ነጻነት ሰራዊት የተደረገው ስምምነት የአማራ ምሁን ሌሎች ህዝቦች ጥቅም ባስከበረ መልኩ መሆኑንም ጠቅሷል። የትግራይ ህዝብ ፖለቲካዊ፣ ሞራላዊ፣ ህጋዊና ሰብአዊ ለልና በትግራይ ህዝብ መሰረታዊ ሴት የሚመሰረት ስለሆነ የጠላትነት ስሜት ኖሮት አያቅም። በጠላትና ትነት ስሜትና በቂምና በቃል ህዝብም የሚታማ ህዝብም አይደለም። በተያዘም የትግራይ ሰራዊት በተቆጣጣራቸው የአማራ ክልል ቦታዎች የህዝቡ የራስ በራስ ማስተዳደር መብት ከማስከበር በዘለለ ጣልቃይ መግባት አላማና መርህ እንደሌለውም የርዕሰ መስተዳደሩ የህግ አማካሪ አስረድተዋል። ራሱ በራሱ ለማስተዳደር የሚከፍለው መስዋዕትነት በሌሎች ህዝቦችም ራስ በራስ ማስተዳደር ላይ ጣልቃ እንዳይገባ ያደርጓል። የትግራይ ህዝብ ጸቡ ከደመኛ ጥላቶችና ወራሪዎቹ ነው። በተለይም ተስፋፊ ያማራ የብልጽግና አባላት አድኖ የመያዝ ለፍትህ የማቅረብ ይሄ የማይቻል ከሆነ ደግሞ የመደምሰስ ስልጣን እና ኃላፊነት ለትግራይ ሰራዊት የትግራይ መንግስት ሰጥቷል። ይሄ በሚሰጥበት ጊዜ መሰረታዊ ጥንቃቄዎች እንዲያደርግም ጭምር ለትግራይ ሰራዊት ኃላፊነት ተቀምጦለታል። ከዚህ አንጻር ያየነው እንደሆነ አንዱ እዚህ ጋር ሊመጣ የሚችለው መስተዳድራዊ መዋቅሮች እንዴት ይሆኑ ነው። የትግራይ ሰራዊትም ሆነ የትግራይ መንግስት የአማራ ክልል አስተዳደራዊ መዋቅሮች ተክቶ አይሰራም፣ ሊሰራምም አይችልም። የትግራይ መንግስት ከኦሮሞ ነጻነት ግንባር ያደረገው መሰል ስምምነቶች ከሌሎች ኢትዮጵያን ለመታደግ ከቆረጡ ኃይሎችም ጋር በቀጣይ እንደሚያደርግ አስታውቀዋል። በተያዘ ዜና የትግራይ መንግስት ኢትዮጵያን ከመፈራረስ አደጋ ለመታደግ ከሚሹ የፖለቲካም ሆነ ሲቪክ ማህበራት በጋራ ለመስራት ዝግጁ መሆኑን የትግራይ መንግስት ርዕሰ መስተዳድር ጽህፈት ቤት የህግ አማካሪ አቶ በርሂው ተወልደ ብርሃን ገልጿል። ዛፉ ገብረ ዮሐንስ ተጨማሪ አላት።
ባሳለፍነው ሳምንት የትግራይ መንግስት ኮሮሞ ነጻነት ሰራዊት ጋር የአብይ አህመድ ስርዓትን ለመገርሰስ ስምምነት መፈጸሙን ተከትሎ ከሌሎች ኃይሎች ጋርም ተመሳሳይ ግንኙነት ለመፍጠር እየሰራ መሆኑ የትግራይ መንግስት በመግለጽ ላይ ነው። ኢትዮጵያን ወደ ብተና አፋፍ ላይ የከተተው የአብይ አህመድና ጭፍራዎቹ ቡድን የሀገሪቱ ብሔር ብሔረሰቦችና ህዝቦች በመተባበር በቃ ሊሉ ይገባል ሲሉ የትግራይ መንግስት ርዕሰ መስተዳድር ጽህፈት ቤት የህግ አማካሪ ታጋይ በሪቶ ወልደ ብርሃን ለትግራይ ቴሌቪዥን በሰጡት መግለጫ ተናገሩ። የዚህ የፋሽሽቱና የጭፍራዎቹ የግብአተ ቀብር ዋዜማ ላይ የትግራይ መንግስት ከስምምነቱ በፊት ያወጣቸው አንድ ሁለት የሚሆኑ የሰላም ጥሪዎች ነበሩ። እኚህ የሰላም ጥሪዎች ለመላ በኢትዮጵያ ጉዳይ ላይ ይመለከተኛል የሚሉ የፖለቲካ መሆነ የሲቪክ ማህበራት የተላለፉ መልእክቶች ናቸው የነበሩት። ይሄም ሁለት መሰረታዊ ዓላማዎች አሉት። አንደኛው በፍጥነት እየተቀያየረ ያለ ወቅታዊ ሁኔታ በህዝብ ሰላምና ደህንነት ላይ የሚያሳድረው አሉታዊ ተጽዕኖ፣ ሁለተኛው ህገ መንግስታዊና ፖለቲካዊ ችግሮች በውይይት መፈታት ስላለባቸው፣ ነገር ግን የግብአተ ቀብር ዋዜማ ላይ የሚገኘው የአምባገነኑ የአብይ ቡድንና ጭፍራዎቹ ደግሞ የእድሜ ማሳጠር የግድ ስለሚልና ባለድርሻ አካላት እንዲተባበሩ አዲስ የፖለቲካ ምዕራፍ መፍጠር አስፈላጊ ስለሆነ አያይዘውም በሀገሪቱ አዲስ የፖለቲካ ምዕራፍ ለመፍጠር በተደረገው ጥሪ መሰረት በሰራዊት መስኩ ከትግራይ መንግስትና ሰራዊት ጋር አብሮ ለመስራት ስምምነት የፈጸመው የኦሮሞ ነጻነት ሰራዊት ዱካ ተከትለው ሌሎች ሲቪክ ማህበራትና ብሔር ብሔረሰቦችና ህዝቦች ጥሪውን ተቀብለው አገር የማዳን አዲስ የትግል ምዕራፍ ሊቀላቀሉ ይገባል ብለዋል። እነዚህ ቡድኖች መንግሎ መጣል ስላለበት ለነዚህ የትግራይ መንግስት ከሚያደርገው ወታደራዊ እንቅስቃሴ የፖለቲካዊ እንቅስቃሴ የሚያደርግ ስለነበር የተለያዩ ጥሪዎች አስተላልፏል። ከዚህ አንጻር የዚህ ሂደት አንድ አካል ተደርጎ ነው የሚወሰደው። ለኦሮሞ ነጻነት ሰራዊት ብቻ አይደለም ጥሪው የተላለፈው፣ በመላ አገሪቱ የሚገኙ የፖለቲካ ሊቃንና ኃይሎች የሲቪክ ማህበራትና ሌሎችም ጭምር አዲስ የፖለቲካ ምዕራፍ እንዲመቻች የራሳቸው ሚና እንዲወጡ ጥሪ ተደርጓል። ከወራሪው የኢሳያስ መንግስት ጋር በማበር ሀገሪቱ በማፈራረስና በትግራይ ህዝብ ላይ የፈጸመውን የዘር ማጥፋት ወንጀል በሌሎች ብሔር ብሔረሰቦችና ህዝቦች እንዳይደገም በማለት ብሔራዊ ጥቅሞችን በውይይት ለመፍታትና የሀገሪቱን ህልውና አስቀድሞ ለመጠበቅ አብሮ መስራት ተገቢነት እንዳለውም ይገልጻሉ። እንደሚታወቀው ህዝብ እንደ ህዝብ ለማጥፋት እነዚህ ኃይላት በሚያብሩበት ጊዜ ከትግራይ ጎን የተሰለፉ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አካላትም ጭምር ኢትዮጵያ በምትባለው አገር ህገ መንግስታዊና ፖለቲካዊ ችግሮች ላይ መክረውና ተባብረው መፍትሄ መስጠት አለባቸው ብሎ የትግራይ መንግስት ያምናል። ስለዚህ ከአገሪቱ ብተና አፋፍ ላይ ኢትዮጵያ ከቷታል፣ ይበቃሃል መባል ይገባዋል። ይበቃሃል የሚል ማናቸው የተቃውሞ ኃይል የኦሮሞ ነጻነት ሰራዊት ብቻ ሳይሆን ማናቸውም በኢትዮጵያ ያገባኛል የሚል የፖለቲካ ኃይል የሚወያይበት ጉዳይ እንደተጠበቀ ሆኖ፣ የብሔራዊ ጥቅም ጉዳይ እንደተጠበቀ ሆኖ በሚያስማማቸው ጉዳዮች ላይ ግን አብሮ መስራት ተገቢ ስለሆነ የተደረገ ስምምነት ነው። የትግራይ መንግስት በቅርቡ ከኦሮሞ ነጻነት ሰራዊት ጋር ወራሪውና ፋሽሽቱ የአብይ አህመድ ቡድን መንግሎ ለመጣል ስምምነት መፈጸሙም ይታወቃል። የአፋር ህዝብ ከትግራይ ሰራዊት ጎን ተሰልፎ ትግሉ የሚጠይቀውን ማንኛውም መስዋዕትነት በመክፈል ህዝባዊ ትግሉን እንደሚቀላቀሉ የዞን አራት ወጣቶች ገለጹ። የትግራይ ሰራዊት ነጻ ባወጣባቸው የአፋር አካባቢዎች ባሳየው መልካም ስነ ምግባርና ህዝባዊነት በአፋር ህዝብ ዘንድ ከፍተኛ ተቀባይነትና ድጋፍ ማግኘቱን ወጣቶቹ ገልጸዋል። ዳሪስማ ኃይሉ ተጨማሪ አለው። የፋሽሽቱ አብይ አህመድ ቡድን ሰራዊት በዓፋር ክልል የተለያዩ አካባቢዎች በንፁሀን ዜጎች ላይ ጭፍጨፋ እያካሄደ መሆኑን የዞን አራት ወጣቶች ገለጹ። የአውሮፕላን ድብደባን ጨምሮ በከባድ መሳሪያዎች በህዝቡ ላይ ጥቃት የፈጸሙት የፋሽሽቱ ሰራዊት በሰው ህይወትና በንብረት ላይ ከፍተኛ ጉዳት ማድረሳቸውን የዞን አራት ወጣት አስኬር ኖራ ይገልጻል። መነሻኳ ሰምራ ኤርፖርት ያደረገ
አውሮፕላን 24 ሰዓት ግመልና ፍየል ከብት ነው የሚጨርሰው ይደብደው ማለት ነው እሱ ሚዲያ ላይ ደምሽሽ ያለው ምሎ አብዛኛው ፍየልና ከብት ነው ደግሞ እኔ ለሚዲያ እንዲውላል በርግጠኝነት ብዙ ከብት ብዙ ግመል ምቶ ከሰባ በላይ ግመል አውድመዋል እኛ ጋር በጀት ትግራይ ሰራዊት መስሎት ሊሆን ይችላል የሚል ግምት አለ ከደመና በላይ ሆኖ የሚጥለው ማን ላይ ይውረድ ማንንም ላይ ይውረድ ብሎ የሚጥለው ቦምብ ብዙ ሰው ባዶ እጅ ያስቀራ ነው ግመልም ከብትም ፍየልም ከአምስት በላይ ሰዎች ሞቷል ባየር ድብደባ ማለት ነው አንድ ህፃን ስድስተኛው አንድ ህፃን የሚቀበር እንኳን አጥንቱን ተፍቷል ፍየል ሲጠብቅ ነበር ካነ ፍየል ድምጥምጥ ወጥቶ የልጁንና የፍየሉን ስጋ ማለት አልተቻለ የተከበለ ውዋ ወረዳ ሁለተኛ ባዶ ሊቀበል ይላል ትምህርት ቤቱ አከባቢ ላይ የፋሽቱ አብይ አህመድ ቡድን ሰራዊት የዓፋር ህዝብ በርዳታ ስም ወደ አንድ አካባቢ በማሰባሰብ ህዝቡ በተሰበሰበበት አቅራቢያ ሆኖ ወደ ትግራይ ሰራዊት መድፎች በመተኮስ በአጸፋዊ እርምጃ ህዝቡን ለማስፈጀት ያቀነባበሩት ሰይጣናዊ ሴራ የጀግናው የትግራይ ሰራዊት አመራሮች በብልሃት እንዳከሸፉበት ወጣት አስኪር ገልጿል። በሁለት አንቶኖ አውሮፕላን ጭኖ በሰመራ አውሮፕላን ላይ አውርዶ በቴሪ ያስገባው ኃይል ጋሊኮ መላጭ ፍሰፋ ከሄደ ይሄ ይታወቃል። ግልጽ እና ግልጽ ነው አልተሳካለትም እንጂ ከጨፍራ 10 ኪሎ ሜትር ላይ ያከማቸው የሸይጣን ሰራዊት የተከማቸው አደገኛ ነገር ለህዝብ ሲቪል ህዝብ ለማጨፍጨፍ ከፍተኛ መኮሮች አሉ። ያንን ግን እንዲካስብበት የትግራይ መከላከያ ሰራዊት በወታደራዊ ብስለት ካስፈውበታል። እንዴትና እንዴት የሚል ከመጣደኝ አንደኛ ኮሃላ ታንክና ከፍተኛ የጦር እንትን ጣምዶ ከፊል ለፊቱ ላይ ዱቄት ያከፋፍላል ለሰብል ህዝብ የተከባቢ ላይ እንዴት የሚያርገው ካል ኡዋ ወረዳ ዱባ ቀበሌ ሆመሊካሎ በባላ ጣቢያ ላይ ልክ እህሉ መከፋፋል ሲጀምር ወደ ትግራይ ሰራዊት ቦምብ መወርወር ይጀምራል። ከዚህ በኩል ምት እንዲኖር ያን ሰዓት ሲቪል ህዝብ እልቅት እንዲመጣ ትግራይ ሰራዊት ያንን በንቃ ስለሚጠብቅ ከሽፎ ምቱ ማይሰጥም ዜሮ ድምርስ ነው የገባው እየከሸፈበት ነው። የአፋር ህዝብ ደግሞ ወጋንተኝነቱ ለትግራይ ሰራዊት ነው። ፍድሪ መከላከያ ሰራዊት ኡመታ ዕላማ ከባህይቴ የመከላከያ ሰራዊት ዱባ አካባቢ እርዳታ እንሰጣለን ብሎ ህዝቡን ሰብስቦ ለማስጨፍጨፍ አቅዶ የነበረ ቢሆንም ከሽፏል። ህዝባችን የብልጽግና አመራሮች መልእክት መስማት እንደሌለብህ መልእክት አስተላልፋለሁ። አኑ እንህ ልክሱ ይሃን ፈርሞ አግድ ታደህ ይደደገ የፋሽቱ አብይ አህመድ ቡድን ሰራዊት የወራሪው ኢሳያስ አፈወርቂ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ ባለፉት 8 ወራት በትግራይ ህዝብ ላይ የፈጸሙት ወደር የለሽ ኢሰባዊ ተግባር እንዳስደነገጣቸው የሚገልጹት ወጣቶቹ በተለይም የትግራይ ህዝብ ኢትዮጵያዊ ዜጋ እንዳልሆነ ቆጥረው የባዕድ ሰራዊት ጋብዘው የፈጸሙትን ዘግናኝ ግፍና ጭፍጨፋ በዓለም አቀፍ ፍርድ ቤት በዘር ማጥፋት ወንጀል ሊከሰሱ እንደሚገባ ገልጸዋል። ጦርነት ጋር ምንም ግንኙነት የሌለው ሴቶች ላይ የተፈጸመው በደል ጦርነት ሊባል አይችልም። ትግራይ የሚባል አንድም ሰው እንዳይቀር የተደረገ የዘር ፍጅት ነው። ከዚህ በፊት በኢትዮጵያ ታሪክ ደግሞ የውጭን ወራሪ ጋብዞ እና አቅፎ ኢትዮጵያን የሚያስወርር የኢትዮጵያ መሪ በታሪክም አልሰማንም ታይቶም አይታወቅም። ሶማሊያ ሻቢያ ከነቅም በቀሉ ጋብዞ ትግራይ በቃ የሚባል በቃ ለማጥፋት ጦርነት አይደለም ይሄ ዛርፍ እጅት ነው እንጂ ጦርነት ብዬ አልገልጾም እኔ በራሴ።
የፋሽስት አብይ አህመድ ሰራዊት በዓፋር ክልል በንፁሀን ዜጎች ላይ የአውሮፕላንና የከባድ መሳሪያ ድብደባ መፈጸሙን የዓፋር ክልል የዞን 4 ወጣቶች ተወካዮች ገልጸዋል። የፋሽስቱ ቡድን ሰራዊት ንፁሀን ዜጎች ለማስፈጀት የጎነጎነው ሴራም በትግራይ ሰራዊት ያመራር ብስለት ሊከሽፍበት እንደቻለ ወጣቶቹ ገልጸዋል። አሁንም ዳሬስማው ተጨማሪ አለው። የአፋር ክልል ዞን 4 ወጣቶችን ወክለው ከጣቢያችን ጋር ቆይታ ያደረጉት ወጣቶች እንደገለጹት የአፋር ህዝብ ከትግራይ ሰራዊት ጎን ተሰልፎ ትግሉ የሚጠይቀውን ማንኛውም መስዋዕትነት በመክፈል የፋሽስቱ አብይ አህመድ ቡድን በመደምሰስ ራስን በራስ የማስተዳደር ህገ መንግስታዊ መብታቸውን ሙሉ በሙሉ ለማረጋገጥ ህዝባዊ ትግሉን እንደሚቀላቀሉ አስታውቀዋል። የአፋር ህዝብ ትግሉን መቀላቀል ይፈልጋል። ፍላጎቱን ብቻም ሳይሆን ወደ ተግባር ለማቀየር ነው እዚህ የመጣነው። በሁለት ትሪ ዳርፍ ነው የምንቀጥለው። ሜዳ ላይ ወርደ እንድንፋላ አቦሎትካ ዳርፍ ደግሞ ፖለቲካ ለህዝቡ የትኛው አስፈላጊ ነገር ለህዝብ ይያቀርም ህዝቡ በየትኛው በት መስማር ነው ሰላም ያለው ይል ፖለቲካ የሚያራምደው ካለና ትግራይ ልክ እንደ ትግራይ ሰራዊት የአፋር ሰራዊት ራሱን ማስረቶ ከአስፈላጊ ድጋፍ ከትግራይ ሰራዊት የጠየቀ ራሱን ችሎ እንዲንቀሳቀስ እንድንቆቆም ከፍተኛ ድጋፍ ያስፈልገናል። ፋንትረሲ ፍሪያት ተረሲ አዋይለን ይሄን ሐዱ ቀደም አጃይብ ተኒሚ የአፋር ህዝብ በብልጽግና አመራሮች የሚነዛው የሐሰት ፕሮፓጋንዳ ሳይተለል ለህኩ ዓላማቸው መጠቀሚያ መሆን የለበትም። ይልቁንስ ከትግራይ ሰራዊት ጎን ተሰልፎ መታገል ይገባዋል። የትግራይ ሰራዊት ያደረገ ያለውን ፈታው ትግል በመደገፍ የአፋር ህዝብ የሰራዊቱን ደጀን በመሆን በተለይም መላው የአፋር ወጣት ከጀግናው የትግራይ ሰራዊት ጎን ተሰልፎ የማይቀረውን ታሪካዊ ድል ለመጎናጸፍ ትግሉን እንዲቀላቀል ወጣቶቹ ጥሪ አቅርበዋል። ለአፋር ህዝብ ማስተላለፍ ምን ፈልገው መልእክት ትግሉ በሁለት አስማሩ መከለ ያለበት ፍልፍት የመቅጠም የሚችል ኃይል መፍጠር አንተ ፖለቲካ ያፋር ምሁራን ያገር ሽማግሌዎች የሃይማኖት አባቶች ሴቶችም ሁሉም ያሳተፈ ትንሹም ትልቁም ያሳተፈ ያፋርን ክብር የሚያስጠብቅ ትግል መካሄድ አለበት። ከበፊቱ ከነበረው የተሻለ ታሪክ መስመዝገብ እንችላለን ብዬ ለምታመታ የሚያገለግል አዲስ ታሪክ ለመስመዝገብ ሰራዊቱ ከሰራዊቱ ጎን መቆም ግድ የሚል በሰዓት ላይ እየደረሰ ነው ይመስለኛል። ጀግናው የትግራይ ሰራዊት ጠላቶችን እየደመሰሰ በርካታ የአፋር ክልል አካባቢዎች ነጻ እያወጣ ወደፊት እየገሰገሰ ባለበት ሁኔታ ሰራዊቱ ባለው መልካም ስነምግባርና ህዝባዊነት በአፋር ህዝብ ዘንድ ከፍተኛ ተቀባይነትና ድጋፍ እንዳገኘም ወጣቶች ገልጿል። ክንዳው ትጋሐት ይሄ ሲንሳ በይቱ ህመማትናይ ሲኖማትራክቱ ህመማትናይ ሲንፈራክ ህመማትናይ የትግራይ ሰራዊት አከባቢያችንን ሲቆጣጠር የዘረፈው ከብት የለም። ህዝባችን ለመጉዳት አልመጣም። በሐሰተኛ ፕሮፓጋንዳ ተደናግጣችሁ ከአከባቢያችሁ የተፈናቀላችሁ ወገኖቻችን ወደ ቀያችሁ መመለስ ይኖርባችኋል። ሁላችንም ከትግራይ ሰራዊት ጎን መሰለፍ ይኖርብናል። ህዝብ ባይቀበለው ኑሮ በርግጠኝነት ህዝብ ያልቃል ሰራዊቱም ያል ከመጣበት ይመለሳል እንጂ ሊያልፍ አይችልም። ስልጣን ያለውን ኃይል ሚዲያ ላይ ከሚያወራውና ህዝብ ላይ ያለው ሁኔታ በግልጽ የሚያሳይ ነው። አማራ አካባቢ አሁን ያለው ዞን 4 ያለው የትግራይ ህዝብ የአፋር ህዝብ እና አሁን እዛ ላይ ያለው ኃይል መለየት የሚችለው በትጥቅ ብቻ ነው እንጂ በምንም ተአምር ልትለያቸው አትችልም። ደጀን ሆኗል ህዝቡ። የትግራይ ሰራዊት ግን በዓለም አቀፍ ወታደራዊ ዲሲፕሊን የተጻና ማለት ይችላል። ብሎም ደግሞ ኢትዮጵያዊነት ብሎ ከሚክራራው ኃይል ይልቅ ኢትዮጵያዊነት ከትግራይ ቢማሩ ቆንጆ ነው ብዬ ነው ማስበው። በመጨረሻም የትግራይ መንግስትና የኦሮሞ ነጻነት ሰራዊት የፋሽስቱ አብይ አህመድ ቡድን ለመገርሰስ አብረው ለመታገል ስምምነት ላይ መድረሳቸው
በአብይ አህመድ ቡድን ከፍተኛ መደናገጥ መፍጠሩን ሮይተርስ ዘገበ። የኦሮሞ ነጻነት ሰራዊት መሪ ኩምሳ ድሪባ ወይም ጃልመሮ በሚመራው የኦሮሞ ነጻነት ሰራዊትና በትግራይ መንግስት መካከል በተደረሰው ስምምነት መሰረት የፋሽስቱ አብይ አህመድ ቡድን ስልጣን በቅርቡ እንደሚያበቃ ዘገባው አመላክቷል። የትግራይ መንግስት ወደ ቦታው ከተመለሰ በኋላ በአማራና በአፋር አካባቢዎች የሚገኙ ግዛቶች የትግራይ ሰራዊት የተቆጣጠራቸውና ወደፊት እየገሰገሰ መሆኑ የሚታወቅ ቢሆንም የኦሮሞ ነጻነት ሰራዊትና የትግራይ መንግስት የሚወስዱት እርምጃ ሀገር የማዳን ስራ መሆኑ በተለያዩ ግዚያቶች እየተገለጹ መጥቷል። በትግራይ መንግስትና በኦሮሞ ነጻነት ሰራዊት ጸረ ፋሽስት አብይ አህመድ ያደረጉት ጠንካራ ስምምነት የአብይ አህመድ ቡድን ወደ ድርድር እንዲመጣ ከፍተኛ ተጽዕኖ እንደሚፈጥርም ዘገባው አስነብቧል። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና አመሰግናለን። መልካም